ሰላም ውድ የኢትዮጵያን ኮሜዲ ተከታታዮቻችን፣ ዛሬ ደግሞ ፍቅርና ፍቅር ነክ ወሬዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሁሉም ሴቶች ከግብረ ስጋ ግንኙነት በፊት የሆነ ቀልብህን የሚስቡት ነገር አለ። ምናልባት ጡት ሊሆን ይችላል፣ ከንፈር ሊሆን ይችላል፣ ወይም ዳሌ ሊሆን ይችላል። ብቻ ሁሉም ሴቶች የሆነ ደስ የሚሉት ጎን አለ። ታዲያ አንተ ሚስትህን ቤት አስቀምጠህ እነዚህን ሁሉ እፈልጋለሁ ካልክ ሆቴል ውስጥ ገብቶ ሁሉንም ምግብ እንደመብላት ነው። አንድ ሆቴል ውስጥ ያሉትን ምግብ ሁሉንም ብትበላ መታመምህ አይቀሬ ነው። ጣዕሙም የቱ የተሻለ እንደሆነ ማወቅ አትችልም። ብዙ ሴቶችን መመኘትም ልክ እንደዚህ ትልቅ ህመም ነው። ለሁሉም የምትሸነፍ ከሆንክ አቋም ያለው ሰው መሆን አትችልም። ስለ ብዙ ሰዎች እያወራክ ስለ ራስ ማሰብ አትችልም። አየህ ወንድም፣ አንድ ወይን ሁሌም አዘውትረህ ብትጠጣ ከዛ የወይን ፍቅር ይዝህና የበለጠ ትወዳለህ እንጂ በፍጹም አጠላውም። ሴትም እንደዚህ ናት። ለአንድ ሴት ብቻ ፍቅርህን ጊዜህን ብትሰጥ የበለጠ ትወዳታለህ እንጂ በፍጹም አጠላትም። የኔ ወንድም፣ 1 ሚሊዮን ሴቶችን መውደድ ትርጉም የለውም። ምክንያቱም ብዙ ሰዎች ማድረግ የሚችሉት ነገር ነው። አንዲትን ሴት በሚሊዮን መንገድ መውደድ ግን ጀግንነት ነው። ምክንያቱም ብዙ ሰዎች ማድረግ አይችሉበትምና። ስለዚህ ወንድሜ፣ ለሚስትህ ያለህን ሁሉን ስጣት። ፍቅሯን ከሌላ ሴቶች ጋር አትቀላቅል። እርግጠኛ ነኝ ያኔ ደስተኛ ትሆናለህ፣ ለነፍስህም እረፍት ይኖርሃል። ከብዙ ሴቶች ጋር መሆን ጭንቀትን ይጨምራል እንጂ ደስታን አይሰጥም። ስለዚህ አንተም አሁን የሰማኸውን ለተለያዩ ዘመድ ወዳጆች ሼር አድርግ፣ ትምህርት እንዲወስዱበትም እርዳቸው። ለዛሬ ይዤላችሁ የቀረብኩት የፍቅር ወጎች ወይም የፍቅር ወሬዎች ይህን ይመስሉ ነበረ። ሰብስክራይብ፣ ላይክ፣ ሼር ማድረጎትን አይዘንጉ። መልካም ቀን።